እኔ ስሜ ዲቦራ እባላለሁ። ካርሲ እንቆሎዋቤ ስልጣና ከሚባል ቦታ ነው የመጣሁት። ወደዚች ቤተክርስቲያን የመጣሁት 2013 ህዳር 22 በማክሰኞ ቀን አገልግሎት በቲቪ ቻናል አይቼ ነው። የእግዚአብሔር ሰው ሲያገለግል በቲቪ ቻናል አይቼ አንድ ወንድሜና የወንድሜ ጓደኛ አንድ ግቢ የምንኖር እንደገና ከቤተክርስቲያን ወስጃት ከኔ ጋር የምትኖር ትንሽ የማሳድጋት ልጅ ነበረች። ወደዚህ ስመጣ ትልቁ የመጣውበት ነገር ያቺ የማሳድጋት ልጅ የ16 አመት አካባቢ ልጅ ነች። እኔ ጋር ስትመጣ 14 አመት ምናምን ኢንመንስትሬሽን ደም ይፈሳታል። የሚፈሳት ደም ኖርማል አይደለም። 24 ቀን ነው ደም የሚፈሳት። በወር 24 ቀን ደም ይፈሳትና ሁለት ቀን ጋፕ አድርጎ ደግሞ በ26 ቀን ውሎ በ27ኛው ቀን ድጋሚ ይመጣል። ስነግራችሁ አሁን እንደዚህ ቀላል ነው፣ ኖርማል ነው። ምክንያቱም ሴቶች እናቶች ታቁታላችሁ። ያው ምናገረው ለእግዚአብሔር ክብር ነው። ቢያሳፍርም ያንን ያሳለፍኩትን ጊዜ እኔና እግዚአብሔር ልጅቷ ብቻ ነን የምናውቀው። ይሄ እግዚአብሔር መስባክ ስለሆነ መዋሸት መጨመር እኔ ማንንም ላሞቅ አይደለም። በዚህ ቤት የሚገለጠው እግዚአብሔር ክብር ትልቅ ስለሆነ ነው። ኢየሱስ ጌታ ነው። ኢየሱስ ትልቅ ነው። እውነት እና ዳይፐር አይችለውም። የሽቲ ጨርቅ ወይ ደግሞ ሚለሰልስ ከዚህ በታች ያሉ ልብሶችን የጨረስኩት በሷ ነው ማለት ይችላል። እንዲ ይገነጣጠልና ይደራረብና ተደርጎ ወገቧ ላይ እንደዚህ እጄ እንትራስ ከስራ አድርጌ እንደዚህ አድርጌ በጀርባዋ ተኝታ የሚነጋበት ጊዜ ያለ ወገቧን ስለሚያማት ማለት ነው። ባኪም ቤት ማድረሻታለሁ ምንም እንትን የለው እና ጨርቁ ጠዋ ሲታይ ታጥቦ እንደገና ተደግሞ የምትጠቀመው አይነት ሳይሆን ወንፊት ነው የሚሆነው ጨርቁ ራሱ ከሙቀቱ የተነሳ ማለት ነው። ከዛ በእንደዛ ያያለን ይሄን ቻናል ሳይ ይዣት መጣው። እዚህ መተን ምንም ትንቢታዊ አዋጅ ነው የታወጀው እንጂ የእግዚአብሔር ሰው እጁን ጭኖ ጸልዮ ምናምን አይደለም። አመኘኝ መጣው። ልመጣ ስል ግን የሆነ ነገሮች ነበሩ በራይ ያየኋቸው። እግዚአብሔር ሆይ አልኩኝ፣ የሚጀመር አዲስ ክብር አለ፣ የሚዘጋ ሮጌ መዝገብ አለ። እዛ ቤት ሄጄ ማንም ሰው ምስክርነት እንደሚመሰክር ለኔም ተደርጎልኝ ልጅህ ነኝ መመስከር አለብኝ፣ ይሄን አሮጌ ነገር እዛ ጥዬ መምጣት አለብኝ ብዬ ነው ይዣቸው የመጣሁት። ይሄ ነገር ሆነ። እዚህ ስቲከር ሰጠን፣ ጨውና ዘይት ወሰድኩ፣ ሄድኩ። ሁሉ ሰላም ሆነ፣ ሁሉ ሰላም ሆነ። ኢየሱስ ጌታ ነው። ሃሌሉያ። ሌላው ደግሞ ወንድሜ ከሞተር ወድቆ አክሲደንት ነበር። እዚህ ጉልበቱ አካባቢ ጉልበቱ እንደዚህ ወጥቷል፣ በጣም አብጦ ማለት ነው። ሲመጣ እያነከሰ እግሩን እየጎተተ ነው የመጣው። ከዛን ከዚህ ስንወጣ ተገልግለን መንገድ ላይ ባጃጅ መልስ 100 ብር ይዞብን ይሮጣል። ከዛ በጣም ሮጦ ሄዶ እኔ ትቻለሁ ና እንሂድ ያልኩት ነበረ። ብሩን ይዞ መጣ። አቤት ከገባ በኋላ ነው የነገረኝ። ለካ ለሽንት ቤት ሲወጣ የእግዚአብሔር ሰው ወደ አገልግሎት ሲገባ ሲል ግንባሩ አበራብኝ አለ። ቀድም ሳልነግራት ለእህቴ የቀረው ነገር ግንባሩ ሲያበራብኝ ደነገጥኩኝ አለ። ለካ ውስጡ ያለው ነው የደነገጠው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ውስጡ ያለው ነው ለካ የእግዚአብሔር ሰው ላይ ያለው ክብር ውስጡ ያለውን አጋንንት አስደንግጦታል። ኢየሱስ ጌታ ነው። የእውነት ከዛ የእግዚአብሔር ሰው ያመኛል ሲል ተፈታሃል ያለኝ አለ። ከዛ እንደ አሮጌ ጨርቅ የሆነ ነገር ተንጣጣለ፣ ከዚህ ጋር ከጉልበቴ ስር የሆነ ነገር ተንጣጣ የተበጣጠሰ መሰለኝ አለ። ለአንቺ አልነገርኩሽም አለኝ። እቤት ከገባ በኋላ ነው የሚነግረኝ። ከሩቅ ስለመጣን እሱ አዳማ አደረ ጓደኞቹ ጋር፣ እኔና ልጅቷ አልፈን የገባ ነው። በስንተኛው ቀን ያንን ነገረኝ። ከዛም አለ እኔ የሚያስጠላ ህልም ነበር የማየው። ህልም የሚባል ሰው እንደማየው ለእኔ ብርቅ ነበር፣ አይቼ አላቅም አለ። ከዛ ከገባ በኋላ ህልም እውነተኛ ህልም ማታ አይቼ ነገ የሚሆን ነገር ትክክለኛ ህልም ማየት ጀመርኩኝ አለ። ያው ጌታ ምስክሬ ነው። ኢየሱስ ጌታ ነው። እግዚአብሔርን አክብሩልኝ። እግዚአብሔርን አክብሩልኝ። የተሰቀለውን ኢየሱስን አክብሩልኝ። ህልም ማየት ጀመርኩኝ አለ። ትክክለኛ ህልም ማየት ጀመርኩኝ አለ። አሁን አልፎ ምን ማለት የጀመረ መሰላችሁ? እንዲህ አለ። እግዚአብሔር ለተነገረኝ ተስፋ ቃል አካል እንዲለብስ መጀመሪያ አለ የመንፈስ ቅዱስ አሞና በዛ ቤት ነው ያለው። ሄጄ ነብይ ጋር ጊዜ ሳገኝ ገስታውስ ገብቼ ቆሻሻይን አራግፌ ከእግዚአብሔር ጋር ተጣብቄ መኖር አለኝ። ጌታ ምስክሬ ነው። እግዚአብሔርን አክብሩልኝ። ሊገርም ነው። ኢየሱስ ጌታ። ለጌታ ለኢየሱስ ክርስቶስ ክብር ይሁን። ሶስተኛው ምስክርነት ደግሞ በ22 እዚህ መጥቼ በ23 ገባ። በ24 እናቴ በሆነ አለመግባባት ምክንያት ግልግል ትገባና ሰው ይመታታል። ሰው ሲመታት እኔ ሰራተኛ ነኝ፣ መስሪያ ቤት ቆይቼ ስወጣ እዚህ ጋር ነው የተመታችው። የቱ ጋር እንደሆነ አላውቅም፣ ብቻ ስላልነበርኩ ማለት ነው። እና ምላሷ እስከዚህ ወጥቷል፣ ሲያመጧት በሞተር ማለት ነው። በወቅቱ ደንግጫለሁ። እውነት ለመናገር ምንም መናገር አልቻልኩም።
አንደበቴ ምንም አይናገርም ጤና ጣቢያ ደረሱ ሲደርስ እሷ ምንም ደም ግፊት የሚባል ነገር የለባትም በፊት ከዛ ደም ግፊት ነው ደም ግፊቷ ወጥቷል ተባለ ከዛን ከዚህ ጀርኩት ዘይትና ውሃ ደግሞ አይላንድ ላይ ጨምሬ እንዲ በመርፌ አናቱን በስቼ ቤቴ ላይ ረጭቼ ነበር ጣዋት የወጣውትና ወንድሜ ልኬ አኪሞቹ ተረባርበው ያለው ጌታው እኔ ይሄን አልሰማሁም ተወርሻነ ያልከኝ እኔ በመድረ በዳ የጠራኝ ነው ልታሳፍረኝ አይደለም እኔ በሰቦቼ የመጀመሪያ ልጅ ስለሆንኩ ላጣቸው አልፈልግም ወርሳቸው አለው ተወርሻለሽ ነው ያልከኝ ብዬ ደምህን ከደም ዋጋ ቀላቀልኩም ብዬ ስጨምር የሆነ ቢጫ የሚመስል ቮሚት በቃ አስመለሳት አንድ ቅርጫት ሙሉ አስመለሳት ከዛ በኋላ አኪሞቹ ግፊቱ የለም አሉ ሃሌሉያ ዋው ጌታ ማይነች ግፊቱ የለም ተባለ ከዛ እንደዛም ሆኖ አባቴ ስለማያምን ብቻ አንቺ ማየት አልፈልግም አንቺ ያለሽበት ሰፈር ሰላም ስለሌለ ውጪ ከፊት ያለኝና የመጀመሪያ ነው ሪፈሩ የተጻፈው ግፊቱ የለም ከተባለ በኋላ ሆስፒታል ይዘና መጣን ግፊቱ የለም ተባለ ኢየሱስ ጌታ ነው ሃሌሉያ ክብር ለጌታ ይሁን ሶስት አስደናቂ ምስክርነቶች በህይወቱ አልፈዋል እግዚአብሔር አምላክ ስሙ የተባረከ ይሁን ስለዚህ ድንቅ ምስክርነት ለጌታ ከፍ ያለ ለልታና ጭብጨባም ያድናል ጌታ እስቲ ቀኝ እጆቻችሁን ዘርጉ በኢየሱስ ስም በሉ ይሄ ተአምር ያረገው አሜን የእግዚአብሔር ኃይል አሜን እላይሽ ላይ አለ አሜን ከዚህ በኋላ የሚደንቅ አሜን አዳዲስ አሜን ትላልቅ ምስክርነቶች አሜን ይዘሽ ትመጫለሽ በኋላ አሜን አሜን በኢየሱስ ስም አሜን አሜን እግዚአብሔር ይባርክሽ እቴ ሌላው ደግሞ በዚህ ጨው የከተማችን ላይ ማለት ነው አርሲ አካባቢ ከባድ መንፈስ አለ በርግጥም እግዚአብሔር ስፍራ አይገድሞም እናንተ ለመድራችን ሰጥቷል እኛም ተረኞች ነን እናሳለን ያው ጌታ መስክሬ ነው ምልልለው እዛ ከተማ ላይ ብዙ የጸጋ ጽንስ የሚያስጥል ብዙዎች ይቀባሉ ይነሳሉ ሁለት አመት አንድ አመት ነው ትልቁ ነገር አገልግሎታቸው ከዛ በኋላ ኖርማል ነው የሚሆኑት ምንም ወንጌልን የቀመሱ አይመስሉምና ጌታ ሆይ በቃ ከዚህ ወሰድኩትን ጨው የከተማ ውሃ ታንከር ላይ ጨምሬው ነበር ምክንያቱም ሶርሱ መፈወስ አለበት ምንጩ መፈወስ አለበት ውሃውን ጨምሬ ስወጣ ምልሾች ይዘው ነበር እዚህ ጸጥታ አካባቢ የሚሰሩ ሰዎች ይዘውኝ ምን ልታረግ ይገባሻሉኝ ያ ቦታ የጥምቀተ ባህር ቦታም ነው በሃይማኖት ይከለከላል ከዛን ድመት ጠፍታብኝ ድመት ልጅ ነው አልኩ ያው እግዚአብሔር ምሕረት ያርግልኝ ማለት እኔ ልቤ ሞቲቭ እግዚአብሔር ያውቃል ምክንያቱም ጭንገፋ መቆም አለበት ከከተማዬ ላይ የተቀቡ ሰዎች መውጣት አለባቸው ብዙዎቹ ጸጋቸውን ያስጥላል ጸጋቸውን የሚያስጥለው ደግሞ እግዚአብሔር በነገር ነው አገልጋይ ተጠልፎ ይወድቃል የጸጋን ሲጨነግፋል እና ያም ነገር እግዚአብሔር እፈልገው ነበር ከዚህ ቤት የወሰድኩትን ጨው ለዛ ተጠቀምኩት እንደገና ደግሞ ያንድት የሙስሊም ሴት ልጅ ነበረች ጻል ልጅና በጣም ጭንቅላቷ ያሳክካት ነበር እንደዚህ ቁስል ነው የሚጨማለቀው ስታክማል መታምር ጥንጥዬ ልጅ ነው እኔ ጋር ልትጫወት መጣለች ቲቪ ልታይ ለእናትየዋ ነግሬያት የወይራ ዘይት ነው ግን ተጸልዮበታል ያው ምንም ችግር የለውም ብዬ ቀባኋት ደርቋል አሁን ከግቢ ቀይራለች ባለፈው ገበያ አግኝቻት ምንም ነገር የለም ደርቋል አለች እና በጣም ነበር የምትቸገረው ጸጉሩ አብሮ ነው የሚነሳው ህፃን ልጅ ነች ክብር ለኢየሱስ ይሁን እግዚአብሔርን አክብሩልኝ እና ጌታ ስሙ የተባረከ ይሁን መጀመሪያ ላይ ያው እኔ አይደለሁም የእግዚአብሔር ሰው ጠላው ነበር ማለት ነው አሁን አይደለም መጀመሪያ ላይ ይሄን ቲቪ ማየስ ጀምር ቲቪ ሲከፈት በጣም ይጨንቀኛል በቃ ያስጨንቀኛል ሳየው እናደዳለሁ ከዛ ጌታ ሆይ አልኩኝ ለምን እንደሆነ እናደደው ተቀብተው የተነሳው እኮ ለምድሬ ነው ለምድሬ እሱም ሌሎች የዲሊቨራንስ አገልጋዮች ያስፈልጋሉ የተነገረን ትንቢት እኮ አካል የሚለብሰው መጀመሪያ እኛ ዲሊቨርስ እንደረግ ነው ነጻ ስንውጣ ነው ይሄ ደግሞ ከእግዚአብሔር አይደለም ጥላቻዬ ለምን ስጋና ደም ውስጥ የተሸሸገ ነገር ካለ እግዚአብሔር ወይኔ ከነቀንበሬ ተጠርቻለሁ አዎ ከነቀንበሬ መስባክ ላይ እንደወጣ ተፈልግም እኔ ነጻ አውጣኝ ማለት ጀመርኩኝ ከዛ አንድ ቀን በእልሜ ወደኔ መጣና እሱ እንደዚህ ያለኝ ማህፀኔን ያመኝ ነበር እኔ በጣም ይወጋኛል አንዳንዴ አልፎ ደስ የማይል ሽታ አይነት ደስ የማይል አይነት ሽታ ያለው ነገር ይፈስ ነበር አልፎ አልፎ ማለት ነው ከዛም በኋላ እንደዚህ ያለኝ እጁ እንደዚህ ዘረጋና እጅሽን ዘርግና ለዘመናት ያያስሽው ነገር ያስኩ ስትይ የሚያበላሽ በረከትሽን ያበላሽ የሆነ ነገር ተሳካ ስትይ ስታስተካኪ የሚያበላሽ እባብ ተቀጣውን እጅሽን መንፈስ ቅዱስ የመረሽ ቦታ ላይ አርጊ ብሎኝ እጁን ሲዘረጋ እጄንም ብርቴ ላይ አረኩ በህልሜ ነው ይሄ እጄንም ብርቴ ላይ ሳረክ ቀይ ባብ ከውስጥ ይወጣ በህልሜ ማለት ነው ሲወጣ ሁሉም ሰውነቱ ላይ እግር አለ ከዛሬ በኋላ የጀመርሽው የነካሽው ነገር ሁሉ አይበላሽም ብሎ አለኝ እግዚአብሔር ሰው
ያንን በህልሜ ዲሊቨር ከሆንኩ በኋላ የሱን ቻናል እንጂ ያላይ ከዛ በኋላ ነው ወደዚህ የመጣሁት። እባቡ ነው መጀመሪያ ሲወጣ በቃ ሰላም ሆነ። ጌታ ይባረክ። ኢየሱስ ተባረክ ይሁን። አሁን ሰላም ነሽ? ሁሉ ሰላም ነው። ጭንቅ ተፈውሰሻል? ተፈውሻለሁ። ነጻ ነሽ? ነጻ ነኝ። እና አሁን አጠኝም ነኝ። በኢየሱስም ወድሃለሁ። የእግዚአብሔር ሰው ወድሃለሁ። ጸጋው ይብዛልክ። ይባረክ። አሜን። ለጌታ ከፍ ያለ ልልታ ጭብጨባ። ኢየሱስ ጌታ ነው። ኢየሱስ ይባረክ። ኢየሱስንም የሚጠላ ካለ ንስሐ ይግባ። አሜን። ጌታ ይባረክ። እግዚአብሔር ይባርክሽ እህቴ። የእውነት የሚናገር ሰው ጥሩ ነው። በነገራችን ላይ ከእግዚአብሔር ሰው አንድ ነገር መቀበል የሚፈልግ ሰው መጀመሪያ እርግጠኛ መሆን ያለበት ከእግዚአብሔር ሰው ጋር ያለው ነገር ምንድን ነው? በልቡ የሚጠላው ሰው ከሆነ ያ እግዚአብሔር ሰው ከዛ ከእግዚአብሔር ሰው አይቀበልም። ምክንያቱም መሃል ላይ እንዲጠላ የሚያደርግ ዲመን መውጣት አለበት። እሷ እዚህ ሳትመጣ ቀዩ እባብ አንዳንድ ጊዜ ክርስቲያን አገልጋይ እዚህ በጣም ብዙ ነቢያት አንጌላይነን የሚሉ አጋንንት ብዙ ሰው ወጥቶልታል። በነገራችን ላይ አዲስ ነገር አይደለም። እዚህ ሰው ተሸክሞ ያለውት ነገር ይወጣል። የዚች እህቴ ደግሞ የሚገርመው በአካል አልመጣችም። እቤቷ እንዳለ ቀዩ እባብ ተባሯል። አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። እና ደስ የሚል ምስክርነት ነው የሰማነው። እጆቻችሁን አንሱና ደግመሽ ተባረክ ይበሏል። አሜን፣ አሜን። አሜን። እግዚአብሔር ይባርክሽ። ያጨበጨባችሁ ሸኙዋት። ድንቅ ምስክርነት ሰምተናል። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።